يزاو يمطوبت اجندا لانتا ترو اندا ايدله ياوكو زن يانتا اغزابير اغزابير اندا هونا يملكتو زن اجندا ويزواچوان امين امتي موبايل سجن امتي دم تتابع تتابع اتقدو دلتولي بليز اي من ما لا سما باقا يوتيوب لا نيش نيش ني يكر منفس كون اغزابيرنا كبروا دكماي سلا دكماي نو شي عايز ودش تاريخو يتغير امين قومي تنبيا كما كان يلقى كما كان يلقى قومي ያለችበት ህይወት እየኖረች ያለችበት ኑሮ እየሰራች ያለችበት ስራ ኮምፕሊትሊ ለእግዚአብሔር ለሷ በማይመች አጣብቀኝ ውስጥ ያለች ሴት ናት። እሱ ጉባኤ መካከል እማላወራው ሚስጥር ያለበት ስራ ነው። መወራት የሌለበትን እንዳታወራ። እግዚአብሔር ገበና ደባቂ ነው። ስለመጣ እዚህ መዝሙር አለ የተዘመረ ነበር ቸርች አላ በቃ አትሊስት 5 5 ይቀርና ያገኘ ዳበ ከፈለገን በሴኮንድ እንኳን ያገኘን ይሄው እንደመጣን ቁጥር 20 ደቂቃ ሰዓት ሳይ 8 ሰዓት ነው ልክ ከ20 ሲሆን ተነሳች ደስ አለሽ በጣም ስለዚህ አሁን ልክ እኛም ምን አስፋልት ላይ እንደሸክስ ነው ቻይናዎቹ ቹ ክሬዚ ናት እንደኛ አው ክሬዚ ነን ያው ገበው አጀጀው ለጌታ ክብር ስጥ ሌላውን መቋቋም አቅቷችሁ ሌላው ተደርቦ አንገዳገዳችሁ የምትወርቁበትን ያህል ተሰማችሁ ደጋፊ አላችሁ አንገታም ያወራኝ እዚህ ቤት አሁን ከአገልግሎት መስጫ ክልል ውጪ ያደረገ መንፈስ ራሱ ውጪ ይውጣ አሜን አራሜ በላይ በጌታ እናው ጥርት ያለ ድምጽ እየሰማሁ አሜን ያው ጌታን ብዙዎች ተመሰክራላችሁ አሜን ያው ጌታ ኢየሱስ የቀባይ መስከረ አሜን እግዚአብሔር ምን ያወራኝ እንደሆነ ታውቃላችሁ ምን ያወራኝ እንደሆነ ለእናንተ የማይመች ነገር ይሄ ሰው የመጡ በዚያ አጀንዳ ታስረዋል አሜን ሞተዋል አይደለም ያልኩት ይዘው የመጡበት አጀንዳ ላንተ ጥሩ እንዳይደለ ያውቁ ዘን ያንተ እግዚአብሔር እግዚአብሔር እንደሆነ ይመለከቱ ዘን አጀንዳው ይዟቸዋል አምጪ ሞባይል ስጭኝ አምጪ ደም ተቀበል ተቀበል ያሰብ አትቅዱ ደሉትልኝ ፕሊስ ሃሌሉያ ኢየሱስ ከንተን መንፈስ የሚያወጣ መንፈስ የተመታ ይሁን አሜን አትቅረጹኝ አይ ምንም አላሰማም ስለምወድሽ ከሩቃ በቃ ዩቲዩብ ላይ ወድሻ እ ነይሽ ነይሽ ነይ የቀድ መንፈስ ከሆነ እግዚአብሔርን አከብረዋል ደከመኝ ስለ ደከመኝ ነው እሺ አይዞሽ ወድሻ ወድሻ ታሪኩ አይቀየር አሜን ቁሚ ተነብያለሁ ግን አንድ ነገር ልንገራችሁ ለመሰላችሁ አትቅረጹ ምለው ደከመኝ ጌታ ስድቡ ደከመኝ አስጠላኝ አሁን ቀድሞ ወንድሜ ሲናገር ማስተዋቂያ ነው ጥሩ ነው ማስተዋቂያው ግን በቃ እኔ ደከመኝ ምክንያቱም ጌታን የማያውቁ ሰዎች ብዙ ስላሉ በጣም ብዙ ስላሉ ስለዚህ ለዛ ነው አትቅረጹ ይመለው እንጂ እኔ ሌላ ምንም ኖሮኝ አይደለም ቀርጻጩ እንደው ቦጫጭቃጩን ቤታችሁ ሁሉ ብታስገቡኝ እኔ አይደለም የጌታ ነኝ ግን አሁን አንዳንዴ ያለ ለሰው መሰናክል የሚሆኑ ነገሮች ሌላው ሰው እንዳይሰናከል እኔ ምንጭ ነው አቀዋል ጌታ እንደሆነ ግን አሁን ለምሳሌ ጉባኤው ላይ የማወራው መንፈስ እና ከጉባኤ ውጪ ጉባኤ መካከል ያልተገኘን ሰው ምታወሩበት እራቹ እንካስ ስማ ብትሉት ያ ሰው ሲሰማ እናንተ በሰማችሁበት መስማት አይደለም ይሰማ አንዷ ታሰናክለዋለች እርግጥ ነው ስለምትወዱኝ ወይም ስለምትወዱ ያለው መልእክት
እንደው የሆነ የሆነ ነገር እንዳልፈባችሁ ሪከርድ ልታደርጉ ትችላላችሁ ግን የሆነ የምትወዱትን ሰው ደሞ ታጡበት ይሆናል ከዛ አንግል ነው ከሌላው ከምንም ሞት ከሌላ ነገር እሺ ከዛ አንግል ደሞ እናንተ ለኔ ካልቆማችሁ ሚመታ በመልቷል ቀው አርጎ ሚመታ እነቴ ነው ምናግራችሁ ዳ ትርጉም ደከመኝ አሁን ደሞ በጣም ይገርም በጣም ያስጠላ በጣም እጅግ በጣም ይጸይፍ ዘመን ላይ ነን ያለነው በጣም አስጠሊታ ዘመን ላይ ነን ያለነው በእውነት ክርስቲያን social media ላይ ቆሞ ሚሳደብበት ዘመን ላይ ደረሰንበት ዘመን ነው ለስድብ ቃል የሚጠቀስበት ዘመን ላይ ደርሰናል ለስድብ ከዛ አንግል ነው እሺ ለምንም ለራሳችሁ ከሆነ ቅረጹ አልላችሁም እንዳትቀርጹ ዩቲዩብ እዩ እሷ ግን በቃ ስላገኘችኝ ስለምትወደኝ ፌሽታ ደስ ብሏት ህጉንም ስላላወቀች ነው ወይ አልሰማችም ይሆናል በቃ እንግድ ከጅማ ነው የመጣው ዛሬ ገና በቃ እንዴ ናት እሷ ስለዚህ በቃ ምረት አርገላታለሁ እንኳን ተንቀልቅለሽ ቆምሽ አወራለሁ መልእክት አለኝ አጫጫዋቸ ባገት ምን ነው አሜን በት አሜን አጀንዳው ተቀይሯል አሜን ከማጋር ነው የመጣሽ ከማጋር ነው የመጣሽ ቆሚ ያለችበት ህይወት እየኖረች ያለችበት ኑሮ እየሰራች ያለችበት ስራ ኮምፕሊትሊ ለእግዚአብሔር ለሷም በማይመች አጣብቀኝ ውስጥ ያለች ሴት ናት እውነት ነው እግዚአብሔር እኔ መልሽም ብቻ ነው መልስም ሰጪ ሌላ ሚስጥር ምናም እንዳታወሪ ማውጣት ነፃ ሰው መሆን ትፈልጋለች ግን አቀማታለች እነት ነው የሁሉ ጊዜ ንግግሯ መፈታት እነት ነው ግን ከባድ ስራት ውስጥ ነው ያለችው እነት ነው በጣም እርግጠኛ ከሆንሽ ስለሷ በደንብ የምታውቂ ከሆነ ራስዋን ካለችበት ሁኔታ ለማውጣት ያልቆፈረችው ጉድጓድ የለም ዞሮ እዚያው ነው ዞሮ እዚያው ነው እውነት ነው ዞሮ እዚያው ነው ጅማ ላይ የምትታወቂበት መታወቂያ አለሽ እግዚአብሔር ያንን መታወቂያ ዛሬ ይቀይረዋል አሜን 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 እውነት ሸት እውነት ነው አሜን በኢየሱስ ስም አሜን ቋል ብለሽ ሸረሽ የገባሽ በቦታ ተዘክቶ አልቅሰሽ ትመለሻለሽ እነት ነው ያንቺ ጉዳይ ላንቺ ብቻ አይደለም ለቤተሰቦችሽም ጭምር ጥቅያቄ ነው በትክክል ስለወለዱሽ አይሸጡሽ አይለውጡሽ ግራ ግብት ብሏቸው እዚያው ድግግሞሽ ባለበት ህይወት ውስጥ ነው የኖረች ያለችው እነት ነው እነት ነው ዛሬ ግን የመጨረሻ እግዚአብሔር ከተናገረኝ አገር ቀይራለሁ አሜን ብለሽ ነው መጣሽው እነት ነው እ ማይክ ስታት ህይወት እንብሽል ስራ እንብሽል ያለችበት አትሞስፌር ያለችበት ሁኔታ አጣብቂኝ ሲሆን የምትታወቀበት መታወቂያ ሲኖር ረፍት ስላጣሽ ሀገር ልትቀይር ነው ወስና የመጣችው ግን እግዚአብሔር ሆይ የመጨረሻ ተናገረኝ ብላ ነው የመጣችሁ ተመለሰው ወደ ጅማ ላትገባ አሜን ነው የመጣችሁ እነት ነው እ እነት ነው ቤት ሄዳለሁ ጌታ ይናገረኛል ጓደኛሽ አብራችሁን አድራችሁ መጣችሁት ጓደኛዬ ናትና አብረን ነበር እንሰራው እና እኔ መጣሁ ምን ነው አዲስ አበባ ነው እሷ ቋሚ ሰራተኛና ጌታን በጣም የምትወደው መጸለይ ትፈልጋለች አዲስ አበባ ቸርች መካፈል ትፈልጋለች ያለችበት ቦታ ተቀደም እናርጣ አጣብቂ ከባድ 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 ነው በጣም ውስብስብ ነገር አለ ጋራ በስማም ቦል ስለ ጣራሱ ለማንም ሰው አያቀም ስልኳን ብላ ካስገብታ ነገር ይመጣጩ እና አሁን ወደ ሌላ አገር ለተበህድ ፈልጋለችና አጨብጭባ ለጌታ አጨብርዝት ጅማላ ተመለስ የባጭባጭ መንፈስ ወግቼላለሁ አተ ካጨበጨብ ክብረ ባርጋ አጨብጭብ ለጌታ አከበር እዚህ ጉባኤ መካከል እማላወራው ሚስጥር ያለበት ስራ ነው አሁን እነት ነው
قوي قوي سلمو من دراتي سلمو متقطع متجزاره يتقطع اللوم مورات يلي لبتن انتا ورات اكزيابير قبنا دباكينو السو مرتو سياورا اتو وارا دبتن انتا قل زرقف ارقا كورك بس ما اهم بولد ايشين دزيناتن اسام بلو دمو يسوس متن نو متلو اكزيابير كن دبك عرقو سوّر عرقو إيا مرّة تسيّاورا كمبري سبرار آمين من نومين بطول آمين يالا جبتو نيتا إيا سراج يالا جبت سرا مستر يالا سرا ناكبار سرا ده سمعي لمنا آه of course تبكت باتر أمارنيا باكا ده سمعي ليلا أمارنيا تفا بينجيتا سلازي أوني متاجو سوا داغ مودة جمال على مملس آه النازي أرمني خوتيلنا بق لا على مملس يت مودة بودو على مملس تاني أجزي أمريكا تناكرشناو يمترش أبلش نمتاجو أجزي أمريكا توجو أمش سنت لي جوتشو ولدتش عند لج بالش يدني هارو بالي موتوال يني هارو لجيش وند لج نو وند لج نو يتني هارو وده وسانا مسلم مرقم تسبر آمين آمين سبر لجيشن ببالي بيتش يزار حارة قوست يالا مرقم يفلقوال ونتنا ببالي بيتش يزار حارة قلا يبعد عملكوال بس وچن ما بلاشته لمدة يا مرقم بانشي لشيوات لين دايسرا اكزابر زاري صبروتا آمين اكزابر انتو جوالش اري نئوه تبك امنم يلن اون اكزابر منم بياورات تتازه جوالش اري تتازه اللو تاي اونات من اللن يالسو تاقو اللج انيش اقاو سبس بامي سالي سيتني كزوس لموتا كزو ويتوس بك نگرين دستقاكل اقاو سبس بامي يت اللقوس الو تاقو ميس كسرا تبارر تبي يمي سارسون يني እግዚአብሔር ሲናገር ይመቸን ንግግሮች አሉት ማይመቸን ንግግሮች አሉት እግዚአብሔር ሲናገር ማለት ነው አሁን ካንቺ ጋር ኦሬዲ ወሰናለች ተመልሳ ወደዛ ላለመሄድ በመጨረሻ ብላ ነው የመጣችው እግዚአብሔር ሂጂ ቢላትስ መሄድ ነው እዚያው ቦታ እዚያው ቦታ متታወቀበት እዚያው ቦታ ስኪነጋ ለደረስ አምላክ እንደሌለ ያለቀስክበት እዚያው ቦታ ከፎች ከፋታቸውንና አላስፈላጊ አጀንዳቸውን ይዘው መጥቶ ሲያስለቅሱ ሲነጡክ አምላክ የለም ወይ ያልከበት እዚያው ቦታ በውርደት በድብቅ ሳይሆን በክብር ተወጣለ አሁን የመጣችሁ በሽሽት ነው እነት ነው እኔ የብቻ ለማቋደስ አላ እንደመጣች አጀብጀባ እነት ለሚናገር ክብር ሰጠልኝ ስለዚህ አሁን እሷ ሽሽት ነው እንጂ እናተን ሆስፒታል ልወስድ ብዬ ነው እኔ ቀይረ ስልክ ብላኩስ ነው ከእኔ የራሰ ድብቅ በቃ እኔ ወደ ኤምባሲ ገባለሁ ፕሮሰስ ወደ ውጭ ሄዳለሁ لا ششت نادى اللي احكم منه يركض ليلى لا ششت سمو يقدسا اغزابير يونه تاملاك ادل يسوسين يابا عند اونات لنغراچ قدسان كبكب يا درغاچ قدال عندو ساچرسو ازياو ليلى تچمرباچو ليلاون مقواقوم اقتواچو ليلاو تدربو انغدا غداچو የምትወርቁበትን ያህል ተሰማችሁ ደጋፊ አላችሁ አሜን አትወርቋት አሜን
እንዴላችሁ ማሜን በሉኝ በጌታ ስለዚህ ለኔ እግዚአብሔር ያወራኝ ያለው ነገር የእግዚአብሔር ፈቃድ የለበትም አሁን ለመሄድ የወሰንሽበት ውሳኔ ላይ ሞት አለበት እንዲህ ብሎ ማውራት ከባድ ነው አንዴ አታገብዩም አልኩ የነበራችሁ ሰው እሱን ሰውዬ አታገብዩም አረል ያልኩት በሷ በሉኝ ደና አርጎ በደንብ አርጎ አሁንም ልትበሉኝ የተዘጋጃችሁ ካላችሁ በደንብ ብሉኝ እግዚአብሔር ያለኝን አወራለሁ ኦይ አይወዱም ሰው እኔም አልወድም ኡፍ አንወድም መቆየት ጣብቅ አንወዳት አንወድም በጌታ በኢየሱስ ስም እንዲህ አይነት መልእክት ወደ ጥልቅ ይቅባ ነው ምን ልለው አይገባት ወደ ጥልቅ አይገባም ሪሞት ኮንትሮላችን ጌታ ነው ከእግዚአብሔር ሐሳብና ፈቃድ ውጪ ነገሮችን መቋቋም አቅቶን ምን ወስዳቸው ውሳኔዎቻችን ምን እንከሳቀሰባቸው መንከሳቀሶቻችን ዋጋ ያስከፍሉናል የማንድል ጠባሳ እንዲጥል የሚችል ነገር ነው ጥሎብን የሚሄደው እሷ ጌታ ተናግሯት ምናምን ሳይሆን ሽሽት ፕሪስ በደምባውሪ ሽሽት በሽሽት የት ይጃለሽ እኔ ጀግና መሄጃ እኮ የለንም ያለ እግዚአብሔር እግዚአብሔር እጅ ላይ ነን ያለን ንገሯት እግዚአብሔር እጅ ላይ ነሽ ወሏት ጨምሩላት እዚያው ጅማ ታሪክ ይቀየር ይቀየር በኢየሱስ ኢየሱስ ፍቃድ ይቀየር ሂጂ እዛ አሜን አሜን ትመሰክራለሽ አረ መሰክራለሁ በኢየሱስ ስም እመጣለሁ በጥቂት ወራቶች ይገለባበጥ አሜን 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 በጌ ዘመን የተበላብሽ ሴት ነሽ እነት ነው ሰው ያጭበረበረሽ ያታለለሽ ሰው ነሽ ነው እነት ነው አሁን ያንን ከተማ ለቆ መሄድ የእግዚአብሔር ሐሳብ ነው ረባ ሳይሆን እግዚአብሔርም ተናግሮሽ ሳይሆን በቃ ለመሸሽ ያህል ለመደበቅ ያህል እነት ነው በቃ ላለመታየት እነት ነው ቤት ቁጭ ካልኩኝ ምንም በቃ አገር ልቀይር በሚል ነው የወሰንሽ እነት ነው እግዚአብሔር ግን እንዲህ አለኝ ወደዋለሁ ብለሽኝ የለ አዎ ሰማዋለሁ ብለሽኝ የለ በኢየሱስ ተመለሽ ከጥቂት ወራቶች በኋላ ግን አዲስ አበባ ድጋሚ ስትመጪ ግን በብዙ ምስክርነት ተመጫለሽ አሜን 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 ገብቶሻል አዎ ገብቶኛል በኢየሱስ ስም አሜን ሰንሰለት ከዘመን ኋላ ይበጣጥስ አሜን ኢየሱስ ስም ምን እንደማይልንገርሽ እዚህ ጋር አንድ ነገር አለ ከዛ በዚህም መስመር አለ በዚህም መስመር አለ መሃሉ መንገድ ነው እልሽ ይሄ አንድ ነገር ነው እንደ መንገድ ተቋም ያይነን ነገር እንደ ቼን እንደ ሰንሰለት ያለ ነገር በዚህም ይሁን ሌላ ነገር ነው በዚህም ሌላ ነገር ነው ይሄ ማህሉ ክፍት ነው ልክ በዚህም በኩል ያለው በዚህኛውም በኩል ያለው ዞሮ ተገናኝተው ነው ነገርሽን ያበላሹ አሳብ ገብቶሻ አዎ ገብቶኛ ጌታ ግን እንደዚህ አለኝ መገናኛ መስመራቸውን አበላሽ ይችላል አሜን አሜን በኢየሱስ ስም ለመመስከር ይዘሽ ተመጫለሽ በጣም በጣት በሚቆጠሩ ቀናቶች አሜን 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 ጌታ እሷ ቆይ ልጨርስ እሷ አልመለስም ወደዚያ ስትልሽ ልብሽ አልተቀበለም እኔ እንደውም እዚህ ለመምጣት ፕሮግራሙ ጧት እንደሆነ መጀመር አቃለሁ በኢንተርኔት መጥቻ ለቅምኔ ለመጀመር አገዚህ አንቺም አዎ እሺ እና ኦሬዲ አሁን 8 ሰዓት ሆኖ አለኝ 10 ደቂቃም ቢሆን ጌታ ከፈለገ ያገኘናል የቆነበት ስንመጣ የነበረ ለሷ አዎ አሁን ይመስክሩ ነው አሁን ነው የመጣሁት 20 ደቂቃ
أون أهديك أشيم هادي أنشيم أو فلتك إنما بقى ده جرت إنما زي نزمور الله يتزمر نبر شرطه على بكام at least أمس لي أنقول ناقين يالن إذا بكفر لكن بس يكون دمها ناقين يالن إيه وإن جمعت أقول له هادي أساس ساي سمن سافنو لك ها كهاي سيون تنساتس هاديك ده سالش but أو سأجي أقول لك إنهم من أسفل سرير ديشك سمعت تاينو تشو كريزي راس ناقين يالن أو كريزي نجيا كوجا بوم أجاب جواب لقيت أكبر سد قادني أشنات شنيات ودا جمعة آمين إيش إنه وستين وستين هوني مكان بس أبلان على نينيا إنزل لي على تدرب كأن ستور وستورة عند سوستارات سوشنا يات زاب كجمعات مش كيلومتر على بروجكت على تملا شارة تملا ساو هاد كيف يذوب بحرنا متملا ساو عهون طوارنا بني ملشات كن ماشي ماشي شتنا يوم تاجو يكسبر أجندة إلا بتو السوات يانك تماي ساعات مي بان لجرال ساعات وايد إلا ما هو نياهم لم تعصب تلاقي كل جزء أكون جمالات أهون ويا دسابا سونغ نت كمروت يهون يهون نقدر مسلا ليال بايلو إنت أنا ولا يالشات لا أو متاج إيوه سمو يا ألت تجرب ما تانج نقدر لا كيا ترزا نات كويس زي ملك تالو زين بيار اللهم يانسوا ينك النزاري. واجس بلا على يودك. آمين. كفوست عندك باج. متاوك جتا. بزود على الركلات أتبا بلا يقوم ما متاورا بزودا. ميكر منو بدا. أجزاهم مني يالين دون ثقة. موت هيهونم آمين غباي مكاكل مالا ورا ياوراچو بت يالو ازي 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 ادبابل ماي ورا ميستر يهونه ايشو عال اونت نو اني راسك كوي ا على ورا اندي اغزابير يال اندي تاورال اچبچ بلا جيتا كبر اسد على ايه نو اغزابير أتاورا بينال كون نجار أيا وراب أتا تاوتو لزوكوبر إندوم داتاورا يالك زيكو باي مالكال توكل مستر يهونا ياور راشوت كبار نجارال إكسابرنا نتمتع توكل يا زيكا تاكالتا كبار نبتا جيتاكا نزيال كيزيو كناصر هنا آمين زاري هور نور جيما بسنت كانو ميدرسو ابار يا تولو باس تشكواي تيد متراو زابزو سرا الله علنا عطا جوجب ياسي يالچ انت ها يا الوانا تنبيت زي بيت يلا باق يلا يلا انكچوا نو مناورو زار امين ونتي لكم يلا امين اون قد ميدالو بلا نبر اون اسا إذا من الله أيه إخيار كوسي نكر لسميت سايو للبنو من نكر آمين الله كم بزو بروجكت الله آمين يا فرسنا لنا عشان أجندة ما قال قروي كبا إخيار مسكين إن داتن كذا كشي آمين يا أوجيتان سلكيتوات مسافك دوس شو هم هون من ترى من بلو ورسنا منا አልጋ ባልጋ ነው መንገዱ እዛኛው ቤት ነው እዚ ነቀልኩ አፈረስኩ አሜን አስለቀቅኩ አሜን እያልቅ እያወራከ ነው የምትኖረው እዚ ቤት ምን አይነት ነው ምን እዚ ቤት እያወራከ ተንበርከከ ይከፈት እያልቅ እያስከፈትከ እያስለቀቅ እንጂ እስም እዚ ሆነ በቃ ኦኬ ሊፍት የለም እኔ ባይ ዘ ወይ አንድ ነገር ገራች ይሄ ሊፍት በሚባለው ነገር በሞት ብቻዬን አልገባ አሁንም እኮ አሁን ጌታ መስከረ ለምን ብትሉኝ እኔ ማላቀም ሸው አርጎ ስለሚወስደ በጣም ነው የሚያስፈራኝ ከሰው ጋር ግን ሲሆን አሁን ከነብዩ ጋር ምናምን ሲሆን አተ ይሆነ በደቂቃዎች ወደ ምትፈልግበት ከች አርጎ ሲያደርስ ጌታ ሆይ በቃ መንፈስ ቅዱስ እላለሁ እኔ ላይ እንዲያምጣና ቀይ ሆነ ነገር
ወደ ታች ደሞ ሲያወርደኝ የሚያወርደኝን ባስጢሙ ድፋለኝ በመውጣትና በመውረድ ውስጥ ይሄን ነው መናገር ሁሌ እቺ ሊፍት የምትባለው ነገር ብቻዬን ግን አንገቴ ይቆርጣል ገብቼ ማለት ምን ፈርጠሽ ነው ምናምንትን እኔ ምን እንደሆነ አላውቅም ጌታን አሉድ ቀጥ ይያየውኩ ደም ስድስተኛ ፎቅ አይሆን ይያየው ሰው ፈልጋል ሚገባስ ከሌላ ሰው ብቻዬን ያቺን እንትኗ ነው ወጣ ደስ ትለኛለች ያቺ እኔ ብድግ ክርስቲና ላይ ብድግ ብለህ ላይ አትወጣ ካልሰረክ በስተቀር ካላጭ መረበርክ በስተቀር ብድግ ብለው ሰይጣን እንኳን ተሰጪ ነው ዘም ብሎ ነው የሚሰጠው እላይ አውጥቶ ግን ከታች ነው የሚመታክ በጠረባ ነው የሚመታክ ሰይጣን ለዚህ ነው መጽሐፍ ቅዱስ እሾሃማውን እሾክ ያለበትን ምቹ ያይደለውን ምን ብለው ራስ የመነጣክ ዓለም እኮ በክፋት ተሞልታለች ኢየሱስ እኮ ከዓለም እንዳወጣችሁ አይደለም አለ በዓለም ውስጥ ግን እጠብቃችኋለሁ እኮ ነው ያለው ስለዚህ አሁን ጂማ ማለት ነው ትልቅ ሚሰራ ፕሮጀክት አለ ቆይ ሌላ ሚስተር እንዳታወሩ ነግሬያችኋለሁ እና አሁን ያንን እኔ አሁን እዩ ብዙዎች ከሆነ ነገር ውስጥ አውጥቶ የሚያቀፍ ነገር ነው ማየው ያንን ነገር ለመምታት አድክሞት ተስፋስ ቆርጧት ሊያወጣት ሊያስቆበለላት እና አላስፈላጊ ትክክል ያልሆነ ውድቀት ውስጥ ሊከታት ሰይጣን ይዞ የመጣው አጀንዳ እግዚአብሔር ዛሬ አፍርሶታል አሜን ባስቸኳይ ጌታን ተወጃልሻ በጣም አሁን አሜሪካ ትገበያለሽ ብልሽ አሁን ጀር እንትን ካናዳ ትገበያለሽ ብልሽ አሜን ቆይ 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 ቀደም ውጭ አይደል ያለች ያው እንደሞ አው ተላለች ሰማችሁ አይደል ሰዎች ብዙ ጊዜ ሐሴትም ያደርጉት በልባቸው ውስጥ ያለ ነገር ሲነገራቸው ነው የእውነት ግን በልባችን ውስጥ ያለው ነገር የእግዚአብሔር ፈቃድ አለበት ወይ የእግዚአብሔር ፈቃድ ካለበት ደስ ተሰኛለ የእግዚአብሔር ፈቃድ ከሌለበት ግን ጥያቄ ነው የሚፈጠረው አሁን እግዚአብሔር ባይናገራት ትሄጃለሽ በሩ ተከፍቷል ብላት ብላኝ ጌታ በሷ ብሎኝ ሰበረኝ ብሎኝ ዘጋ የሚባሉ ነገሮች አሉ ትክክለኛ ግን እውነተኛ የሆነ ፕሮፌሲ ከእግዚአብሔር ዘንድ የሆነ ግን ምላሽ የሚፈለግበት ነገር ላይ ምላሽ በመስጠቱት ግን ለብዙዎች በረከት መሆን አለ ቀጥታ ወደ ውጭ ሀገር ሳይሆን ወደ አልሰማውክ ጅማ አባርያታለሁ አሜን አጨራ ጌታ አባቴ ሄሰይ ሲያገኛት ኃይል በለዋ ላይ ይውደቅ መታወቂያዋን ቀይር ብዙ የተዘበራረቁ ያስለቀሷት ግራ ያጋባት ልትወጣ የፈለገች ተሸንፋ ባሪያ ሆና የኖረ እቺ ሴት ደሞ ቀን ሴት ናት አሜን ቀናት በጣም አሜን ሄይ ሰው ላይ ተንኮል አታቀ አሜን ጌታ ግን እንደዚህ ያለ ልቧን ወድጃለሁ አሜን መንገል ላይ ወጋው ነው ስሜ መውጋት ጅማ ላይ ይብዛላት አሜን ታው አሜን በል አሜን ተመለሽ በሏት አሜን የትም ሀገር እንዳትሄጂ አርፈሽ ተቀመጪ በገንዘብ ኃይል በሰው ኃይል ለመውጣት ካሰብሽ መንገድሽ ላይ ሞት አለ ኢየሱስ እግዚአብሔር አልጨረሰም እሺ ሲነገሯት እግዚአብሔር አልጨረሰም በሏት ጨምሩላት እግዚአብሔር ካልጨረሰ እግዚአብሔርን አስጨርሳ ፈቃዱን በዘመኗ አድርጋ ፈቃዱን በዘመኗ አድርጋ መታልፍበት የእግዚአብሔር አቅም ይወደቀላት አፍሽን ጽ ሞገስ ያገኝሽ ተፈጸመ ሞባይሏን ስጧት ሞባይሏን ባላጊዮኖች ደሞ ሞባይል ወስዶ አያችሁ ብሎ ቲክቶክ ላይ የሚያወጣ ወካው አጨብጭበለ እግዚአብሔር ክብር ስጥልኝ እስቲ